ይሄ ጥያቄ ደግሞ ምን ይለናል የትኛው የቁጥር መስመር ነው 47 ሲደመር 22 የሚለውን ድምር የሚያሳየው ይለናል አያችሁ አሁን ከ ነው የተነሳ ነው ከዛ ሁለት ነው መጨመር ያለብን ምጀመሪያ እስከ 20 ደረስን 20 ጨመረን አይደለ ከዛስ ከዛ እንደገና ሁለት ጨመርን? በጠቅላላ ሁለት አይደል የጨመር ነው ከ ሰባት ላይ ስለዚህ 47 ሲደመር ሁለት ነው የሚያሳየን ማለት ነው ይሄ ምርጫ ልክ ነው አይደለ በጣም ጥሩ ሁለተኛው ምርጫ እኔ በመጀመሪያ ከየት ነው የተነሳው ከ ይሄ ልክ ነው አነሳሱ ከዚያ ሁለትን ጨመረ ከዚያ እንደገና ሁለትን ጨመረ እንዴ እኛ እኮ መደመር ሀያ ሁለት ነው እንጂ ይሄ ሁለትና እንደገና ሁለት አይደለም ይሄ የደመረው አራት ብቻ ነው እንጂ ሀያ ሁለትን አይደለም እኛ ደግሞ የተጠየቅ ነው ሀያ ሁለትን እንድንደምር ነው ስለዚህ ሁለተኛው ምርጫ ልክ ነው አይደለም ስለዚህ አንመርጠውም የመጨረሻው ምርጫ ደግሞ ከሰባ አራት ነው የሚነሳው ከዛ እንደገና ሀያን ጨመረ ከዛ ሁለትን ጨመረ የደመረው ሀያ ሁለት ልክ ነበር ግን ሰባ አራት አይደለም የተሰጠን ቁጥር አርባ ነው ስለዚህ አነሳሱ ልክ አይደለም ማለት ነው ስለዚህ ይሄንን መጨመር መምረጥ እንችላለን አንችልም የመጀመሪያው ብቻ ነው ትክክለኛው መልስ አሁን ደግሞ ወደሚቀጥለው ጥያቄያችን መሄድ እንችላለን ይሄ ጥያቄ ደግሞ ምን ይለናል የትኛው የቁጥር መስመር ነው ዘጠና 93 ሲቀነስ 7 ን የሚያሳየው ይለናል የመጀመሪያውን እኔ ልክ ነው አይደለም ሶስቱም እንግዲህ አነሳሳቸው ልክ ነው ከዘጠና ሶስት ነው የተነሱት ወደ ኋላ ነው የምንሄደው መቀነስ ስለሆነ ማለት ነው ወደ ግራ የመጀመሪያው ሰባትን ቀነሰ ከዛ ስድስትን ቀነሰ እንዴ ይሄ ልክ ነው እንዴ አይደለም እኛ መቀነስ የፈለግ ነው ሰባ ስድስትን ነው ማለት በመጀመሪያ ሰባን እንቀንስና አይደለም ሰባት ሳይሆነ የምንቀንሰው ሰባ ሰባን ቀንሰን ነበር ሄድ የነበረብን ልክ አይደለም ሁለተኛው ጥያቄ ከዘጠና ሶስት ነው የተነሳው ነው ዚያ ስልሳ ቀነሰ ከዚያ እንደገና ሰባትን ቀነሰ ያ እኛ ግን የተባል ነው ሰባ ስድስት ነው በመጀመሪያ ሰባ ቀንሰን ከዚያ ስድስትን ነበር መቀነስ የነበረብን አያችሁ ሰባት አስሮች ስላሉን ማለት ነው ከዛ ስድስት አንዶች ልክ አይደለም ሶስተኛውን ደግሞ እኔ ከዛ ከዘጠና ሶስት ተነሳ ልክ ነው ከዛ ሰባ ቀነሰ ልክ ነው ከዛ እንደገና ስድስትን ቀነሰ ይሄ ልክ ነው አይደለ ስለዚህ መልሳችን የመጨረሻው ምርጫ ወይም ሶስተኛው ምርጫ ነው ማለት ነው እስቲ አንድ ቶሎ ብለን ደግሞ አንድ ጥያቄ ደግመን እንስራ ከዛ የሚቀጥለው ጥያቄያችን ላይ ሚሄድ ምን ይለናል ይሄኛው ጥያቄ የትኛው የቁጥር መስመር ነው 12 ሲደመር 87 የሚለውን ድምር የሚያሳየው ይለናል የመጀመሪያው ነው አሁሉም አስራ ሁለት ነው የሚነሱት ግን መደመር ያለብን ሰማኒያ ሰባትን ነው ሰማኒያ ሰባት ደግሞ ስምንት አስሮች ና ሰባት አንዶች ናቸው የትኛውን ይህንን የሚያሳየው ይህንን ሀሳብ ከ12 ተነስቶ ከዛ እንደገና ሰባት ስምንት አስሮች ስላለን እና አንዶች የመጨረሻው ልክ ነው በጣም ጥሩ